አሁን በጣም የተጠየቀው ጥያቄ ፋንዳሜንታል ስለሆነ ማለት ነው። የብዙዎቻችን ችግር ምንድነው? አንድ እንጀምራለን ሳንጨርሰው ወደ ሌላው እንሄዳለን ሳንጨርሰው ወደ ሌላው እንሄዳለን። ከዚህ በፊት በመሳሌ የነገርኳችሁ አንድ ምሳሌ አለ። አንድ ሰው ከአዲስ አበባ ተነስቶ እንበልና ወደ ሰሜን ልውሰዳችሁ ወደ ወሎ መሄድ ቢፈልግ እንግዲህ ተመልከቱ፣ ከየት ነው የተነሳው? ከአዲስ አበባ ነው የተነሳው። ይሄ ሰው ከአዲስ አበባ ተነስቷል። ከአዲስ አበባ ተነስቶ ወደ ደሴ ነው የሚሄደው። መነሻው አዲስ አበባ ነው፣ ከዛ ወደ ደሴ ነው የሚሄደው። ወደ ደሴ ሲሄድ ግን በመካከል የሚያቋርጣቸው ትንሽ ከተሞች አሉ። ደብረ ብርሃን የሚባል አንድ ከተማ አለ፣ ደብረ ሲና የሚባል አንድ ከተማ አለ፣ ኤክስ የሚባል ከተማ አለ፣ ዋይ የሚባል ከተማ አለ፣ እዚህ ጋር ኮምቦልቻ የምትባል ከተማ አለች፣ ከዛ ደሴ የሚባል ከተማ አለ። አይደለም እንደዚህ ነው አይደል? አንድ ሰው አሁን ይሄንን ጥያቄ ለሁላችሁ ነው የምጠይቃችሁ። አንድ ሰው ከአዲስ አበባ ተነስቶ ደብረ ብርሃን እየደረሰ እንደገና ደግሞ ወደ አዲስ አበባ ቢመለስ ባይ ኤኒ ቻንስ ደሴ መድረስ አይችልም። ግልጽ ነው በለ? አሁን አይ እኔ አይዲያዬን ቀይሬ ያለው እኔ ወደ ናዝሬት ነው መሄድ የምፈልገው ቢል ከአዲስ አበባ ይነሳል። ደብረ ዘይት የምትባል ከተማ አለች፣ እዚህ ጋር ናዝሬት የምትባል ከተማ አለች። ይህም ሰውዬ አይ እኔ አይዲያዬን ቀይሬ ወደ ናዝሬት ነው መሄድ የምፈልገው ብሎ ከአዲስ አበባ ተነስቶ ደብረ ዘይት ደርሶ እንደገና ቢመለስ ወደ አዲስ አበባ ዳት ፐርሰን ዊል ኖት ሪች ባይ ኤኒ ሚንስ ቱ ናዝሬት። ህይወቱ ነው በቃ እንደዚሁ እየተመላለሰ ያልቃል እንጂ ምንም ተአምር ቢፈጠር በአንድ ጊዜ ደብረ ዘይትን አልፎ ወይንም ደግሞ ደብረ ብርሃንን አልፎ ደሴ እንደማይደረስ ደብረ ዘይትን ሳያልፍ ደግሞ ናዝሬት መድረስ አይችልም ማለት ነው። አለስ የሆነ ሌላ ሚንስ ኦፍ ትራንስፖርቴሽን ካልተጠቀመ በስተቀር። ዴርፎር ቴክኖሎጂም ቢሆን እኔ አሁን የምነግራችሁ ምን መሰላችሁ? ነምበር ዋን 100% አንደርስታንድ አደርገዋለሁ ብላችሁ አትገምቱ። ክሬት ያደረጉት ሰዎችም አንደርስታንድ አያደርጉትም ብዬ ነው የማስበው። ነምበር ዋን። ነምበር ቱ ሞር እያወቃችሁ ስትመጡ ሞር እንዳላወቃችሁ ነው የምታውቁት። ይሄ የቴክኖሎጂው ኔቸር ነው። ስለዚህ ተስፋ አትቁረጡ። ለምሳሌ እኔ አሁን ያስተማርኳችሁን ነገር ደግሜ ሳነበው እንዳድርጊያ ባስተምራቸው ኖሮ ብዬ ነው ራሴን መወቅሰው ማለት ነው። ስለዚህ ቴክኖሎጂ ቫሪ ያደርጋል ኤቭሪ ታይም። ኦኬ፣ ስለዚህ ተስፋን ያልቆርጥ በዛው ላይ ጨምርበታለሁ እንጂ ማለት ነው። ኦኬ፣ ሌላውና ሶስተኛው የቴክኖሎጂ ኔቸር ምን መሰላችሁ? ዛሬ ያነበባችሁት ነገር ዛሬ በደንብ 100% የገባችሁ ይመስላችሁና ነገ ሄዳችሁ ስታዩት እንዳልገባችሁ ፊል ታደርጋላችሁ፣ እንደውም ትረሱታላችሁ። ኦኬ፣ ስለዚህ ምንድን ነው ማድረግ ያለባችሁ ማለት ነው? ደግማችሁ ማንበብ ከዛስ ይሰርጻል። ኦኬ፣ ኢንተርናላይዝ ታደርጉታላችሁ። ከዚህ በፊት ነግሬያችኋለሁ፣ አንድን መጽሐፍ ስታነቡ 100% እርግጠኛ ሆኜ የምነግራችሁ ማንኛውም ሰው ኢቭን ጸሐፊውም ሊሆን ይችላል 100% ያን መጽሐፍ አይረዳው ለመጀመሪያ ሪዲንግ ላይ ማለት ነው። ሁለተኛ መጥቶ ሲያነበው፣ ሶስተኛ መጥቶ ሲያነበው ሙሉ በሙሉ አንደርስታንድ ያደርገዋል ማለት ነው። አትሊስት 90% አንደርስታንድ ያደርገዋል። ቴክኖሎጂም እንደዛው ነው። ኦኬ፣ ስለዚህ ደግማችሁ መስራት፣ ብትረሱት ተስፋ ለመቁረጥ ግልጽ ነው። ተስፋ ከቆረጣችሁ ትቆማላችሁ። ከቆማችሁ አታገኙም፣ እዛ ቦታ አትደርሱም። ዩ ካን ኖት አራይቭ ደሴ ዊዛውት ፓሲንግ እነዚህን ከተሞች አይደል? ስለዚህ እንደዛ ማድረግ መቻል አለባችሁ ማለት ነው። ይሄ ሂሩት በጠየቀችው ጥያቄ ላይ የተመለሰ